Malcolm X Video በዩቲዩብ በፌስቡክ በኢንስታግራም በዚህ ተረጋጋችን ያገኛሉ። የተለያዩ መረጃዎችን በቀላሉ ያገኛሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እስላም ልጆች እንደምን ከረማችኋል? እኔ አልሐምዱሊላህ ዛሬ ወደ እናንተ የመጣሁበት ትልቁ ምክንያቴ በአፋር ወገኖቻችን ኢትዮጵያን ወገኖቻችን ዙሪያ የተጋረጠውን የጎርፍ አደጋ አስመልክቶ በዚህ ወደ 55000 ገደማና ከዛ በላይ የሚጠጋ የአፋር ነዋሪ ከቤት ንብረቱ ተፈናቅሎ ጎርፉ ማመጣበት ጣጣ ቤት ንብረቱን ትቶ የሚበላው አጥቶ የሚለብሰው አጥቶ ያለበት ተጨባጭ ነው ያለው። በዚህ ረገድ እንግዲህ ያው የተወሰነን ወንድሞች እነዚህ ወገኖቻችንን የመርዳትና ካሉበት ችግር ካሉበት የመከራ የማላቀቅ ስራ መሰራት እንዳለበት በማመን እዛው አፋር ክልል ላይ ከሚገኙ ከነ ሀጂ አሎጋ በመነጋገር በነጃሺ ልማት ማህበር ወይም ኤንጂኦ ማህበር ነው በነጃሺ ኤንጂኦ ማህበር ወይም የበጎ አድራጎት ድርጅት ጋር እንዲሁ በመተባበር በዚህ ወሳኝና አንገብጋይ በሆነ ጉዳይ ላይ መታገዝ እንዳለባቸው ወንድሞቻችንን በማመን ጭምር አቅጣጫዎችን አስቀምጠናል። በዚህ አቅጣጫ እንግዲህ የተደነጋገረ ነገር የሰማኋቸው ነገሮች ስላሉ እንዴት ነው መርዳት ያለብን እነዚህን ሰዎች በምን አይነት አግባብ በምን አይነት ሁኔታ ነው መርዳት ያለብን የሚል ጥያቄ መነሳቱ ስለማይቀር በዚህም ደግሞ አጋጣሚ እንግዲህ እንደተለመደው ለመልካም ስራ የሚነሳሳ አካል እንዳለ ሁሉ ደግሞ እንዲህ አይነት አጋጣሚዎችን ተጠብቆ ደግሞ በምስኪኖች ስም ያልተገባ ጥቅምን የሚፈልግ አካልም እንዳለ መረጃ ስለደረሰኝ ጽድት ያለና ጥርት ያለ ማናችንን የማሻማ ነገር ወደናንተ ለማምጣት ነው መፈልገው። ያፋሮ ወገኖቻችን እንዴት እንርዳ ለመርዳት ምን አይነት ነገር ተደርግቷል ለሚለው ነገር በመጀመሪያ ደረጃ እንግዲህ የተደረገው ነገር ምንድነው የአይነትና የገንዘብ ድጋፍ እንዲሰበሰብ ነው። በዚህም ረገድ ላይ እንግዲህ በአይነት ድጋፍ ለማድረግ የምትፈልጉ ሰዎች ለምሳሌ እነ ብርድ ልብስ፣ ፍራሽ፣ ፒጃማዎች፣ ልብሶች እንደዚሁ ለጻናት ለዋቂ የሚሆኑ የተለያዩ አልባሳትን በተመለከተ እንዲሁም ደግሞ የምግብ አይነቶችን በቀላሉ ይዘጋጁ የሚችሉ እነ ፓስታ፣ መኮሮኒ፣ ሩዝ፣ ስኳር፣ ዘይት፣ ቡና፣ የህፃናት ምግብ፣ የዱቄት ወተት፣ ፍርኖ ዱቄት፣ የጤፍ ዱቄት፣ የበቆሎ ዱቄት፣ ስንዴ፣ ራሱ በቆሎና ስንዴውን በጥሬም ቢሆን ማምጣት ይቻላል። ሌላ ደግሞ የንጽህና መጠበቂያ ቁሳቁሶች ናቸው፣ ደረቅ ሳሙና፣ ፈሳሽ ሳሙና፣ እንዲሁም ደግሞ የዱቄት ሳሙና፣ የገላ መታጠቢያ ሳሙናና የጸጉር ቅባትን ለንጽህና መጠበቂያ ይሁን ዘንድ በአይነት ማለት ነው ማምጣት ይቻላል። ሌላኛው እንደ ትሪ፣ ሳህን፣ የውሃ መጠጫ ኩባያዎች፣ የውሃ መቅጃ ማንቆርቆሪያ እንዲንዳይን ነገሮችንም ማምጣት ይቻላል። ቁሳቁስ ይዞ ይመጣ ሰው ይሄንን ቁሳቁስ የት ነው የሚያስረክበው? ቦታ አንድና አንድ ቦታ ብቻ ነው ያለው፣ እሱም ፍሎሃ መስጂድ ቅጥር ግቢ ውስጥ ለዚህ ተብሎ የተዘጋጀ ቦታ አለ። ሁለተኛው ነገር ደግሞ ምንድነው የሶስት ወንድሞች ስልክ ቁጥር ተቀምጧል። 0911229537 የወንድም ዲኖ አሊ ስልክ ነው። 0911728626 ደግሞ የወንድም አዱኛው ሙጬ ቁጥር ነው። 0944118008 ደግሞ የወንድም ኤልያስ ከድር ስልክ ነው። እነዚህን ሰዎች በስልክ በማግኘት የትና ምን ማድረግ እንዳለባችሁ ግልጽ የሆነ ኢንፎርሜሽን ይሰጧችኋል። ሁለተኛው በገንዘብ መርዳት የሚፈልግ ሰው እንግዲህ በነጃሺ መረዳጃ የነጃሺ በጎ አድራጎት ድርጅት አካውንት አለ፣ በዛ ማስገባት ትችላላችሁ። ሁለት አካውንት ነው ያለው፣ አንደኛው የኢትዮጵያ ንግድ ባንክ ሲሆን ሁለተኛው የዳሽን ባንክ ነው። የኢትዮጵያ ንግድ ባንክ አካውንት 10 0033 80 53 23 5 ነው። የዳሽን ባንክ አካውንት 0281188890 11 ነው። በእነዚህ ጉዳዮች ላይ ብቻና ብቻ መርዳት ይጠበቅብናል። ሁለተኛው ለምሳሌ ባንክ ማስገባት ያልቻለ ሰው የግድ በአካል ሄጄ ነው ብር ማቀበል ያለብኝ የሚል ሰው ካለ ደረሰኝ ተቀብሎ ማስገባቱን ህጋዊ የሆነ ደረሰኝ ተቀብሎ ብሩን በአካል ቅድም ቁጥራቸው ለጠቀስኩላቸው ለሶስት ወንድሞች አስረክቦ በደረሰኝ መምጣት ይችላል። ከዚህ በዘለለ ሁኔታ ግን ለማንም አካል ብር እንዲያሰባስብ ምንም አይነት ፍቃድ አልሰጠንም። አብሮ መስራት የሚፈልግ አካል ካለ
ከነዚህ ስማቸውን ከተቀስኩላችሁና ስልክ ቁጥራቸውን ካስቀመጥኩላችሁ ወንድሞች ጋር በመነጋገር አቅጣጫ ሲሰጡት በዛ አቅጣጫ መልኩ መሄድ ይቻላል። ከዛ በዘለለ ግን ማንንም ሰው ተነስቶ በግል አካውንቱ ላፋር ወንድሞቻችን ብሎ የሚሰበስብ ካለ የግል ስልክ ቁጥሩን የሚያስቀምጥ ካለ የግል አድራሻውን የሚያስቀምጥ ካለ ከዚህ አላማ ጋር የሚገናኝ ሰው አይደለምና በያላችሁበት ጥቆማችሁንም በማድረስ ጭምር ልንረባረብ ይገባል። ሌላ ቴሌግራም ምንድነው ዋትስአፕ የተከፈተ ግሩፕ አለ። እዛ ግሩፕ ላይ እንግዲህ ወንድም አዱኛው ኤልያስ ከድር ሌላም እነ ዲኖ አሊም የመሳሰሉ ሰዎች አሉበት። እዛ ውስጥ እነሱ ባሉበት ግሩፕ ላይ እንዴት አቅጣጫ መያዝ እንዳለባችሁ እንዲሁ ይነግራችኋል። ከዚህ ባሻገር ግን ሌላ ሰው በሌላ ሰው ዙሪያ ስልክ ቁጥሩን የግል አስቀምጦ የግል አካውንቱን አስቀምጦ እኔን አግኙኝ የሚል ሰው ካለ ያ ሰው በጣም ኮቴሽን ውስጥ መግባት ያለበት ነውና ብራችንን ያለ ምክንያት ልንበላይ ይችላልና ቁሳቁስ ፍሏ ቶፊክ መስጂድ ማምጣት ይቻላል። ብር ለማስገባት የፈለገ በጠቀስኩላችሁ የንግድ ባንክ እና የዳሽን ባንክ አካውንት ማስገባት ይቻላል። በአካል መጥቼ ደግሞ ብር መስጠት ፈልጋለሁ የሚል ሰው ካለ ለወንድም ዲኖ አሊ ወይም ለወንድም አዱኛው ሙጪ ወይም ደግሞ ለወንድም ኤልያስ ከድር ደረሰኝ በመቀበል ጭምር ህጋዊ ሆነ ደረሰኝ በመቀበል ጭምር ብር ማስረከብ ይቻላል። ከዚህ ውጪ ብሮቻችንን ያለ አግባብ እንዳናወጣ ለማሳሰብ እወዳለሁኝ። እንግዲህ ወገኖቻችንን ተረባርበን የምናነሳ ሰዎች ያድርግልን። አፋሮች እነተም ለኢትዮጵያን ባለውለታዎች ናቸው። ዛሬ በዚህ አይነት አግባብ ላይ ሲገኙ ደግሞ ከጎናቸው በመሆን የተጋረጠባቸውን ተፈጥሮ ያደጋ ባላው ስብሐና ወታላ እርዳታ በመጅለጅ በመተያዝና በመተጋገዝ ለነረዳቸው ይገባል። አብራያችሁ የነበርኩት እኔ አክቲቪስት ፈዋድ ነበርኩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማልኮምክስ ኢትዮ ቤት በፌስቡክ ሜንሳና በዚህ ተረጋጋችን ያገኛሉ። የተለያዩ መረጃዎችን በቀላል ያገኛሉ።